ወደ ቀዳሚው ዜና አልፋለሁ። ሾልኮ የወጣ ነው የተባለ ሚስጥራዊ ሰነድ ህዋት ኢትዮጵያን የማፈራረስ ስትራቴጂን በግልጽ አስቀምጦ እየተንቀሳቀሰ መሆኑን አረጋገጠ። 86 ገጾች ያሉት ሚስጥራዊ ሰነድ ድርጅቱ የትግራይ ህዝብ ጠላት ነው ያለውን የፌደራል መንግስት በማፈራረስ በሀገሪቱ ላይ አዲስ ማስተካከያ የማድረግ ትልም ጭምር የሰፈረበት ነው። ነጻነት ላቀው። በመስከረም 30/2013 ዓመተ ምህረት በመቀለ በህዝባዊ የአንሃርነት ትግራይ ህወሓት ጽህፈት ቤት ውስጥ አንድ በጥብቅ የሚያዝ ሚስጥራዊ መረጃ ተከተበ። የትግሉ ልዩ ምዕራፍ እድገቶች እንዲሁም የመከታችን ቀጣይ ስትራቴጂዎች ስልቶችና አቅጣጫዎች ቁጥር 2 የሚል ርዕስም ተሰጥቶታል። በዚህ ሚስጥራዊ ሰነድ ላይ ዓለማዊ ሀገራዊና ክልላዊ ሁኔታዎችን እድገት በመገምገም የሚጀምር ሲሆን ከሀገራችን አንጻር ዓለማዊና አካባቢያዊ አዳዲስ እድገቶች ምን ይመስላሉ? እነዚህን አዳዲስ እድገቶችስ ደግሞ ህወሓት እንዴት ሊጠቀምባቸውና እድሜውን ሊያራዝምባቸው ይችላል? የሚሉ ምክረ ሐሳቦችም ጭምር ቀርቦበታል። በጠላት ሁኔታ ውስጥ አዲስ ክስተት እያለ በሚስጥራዊ ሰነዱ ላይ በተደጋጋሚ የሰፈረው ሐሳብ የፌደራል መንግስቱን ማለትም በጠቅላይ ሚኒስትር አብይ አህመድ የሚመራውን መንግስት ህጋዊ ያልሆነ እንደሆነ በመቁጠር በተለይም ደግሞ ከ2013 መስከረም 25 በኋላ መንግስት ኢ ህገ መንግስታዊ እንደሆነ በማረጋገጥ ከዛ በኋላ በሚኖረው ጊዜ ላይ ህወሓት አጋጣሚውን እንዴት ተጠቅሞ ፈርጥጦ ከሸሸበት የአራት ኪሎ ቤተ መንግስት መመለስ የሚችልበትን መንገድ ደግሞ ደጋግሞ ያሰላስላል። በዚህ መካከል ታዲያ በተደጋጋሚ አንድ ጽንሰ ሐሳብ ይቀመጣል። የትግራይ ህዝብ በህይወትህ ትልቅ ፈተና፣ ትልቅ ስጋት፣ ትልቅ መከራ ገጥመዋል የሚል። ይህ ትልቅ ፈተናና ትልቅ ስጋት ቀድሞ ደጋግሞ ሲገልጹ እንደነበረው ከጠቅላይ ሚኒስትር የአብይ አህመድ መንግስትና እንዲሁም ደግሞ ከአማራ ክልል አለፍ ሲልም ከኤርትራ ይሰነዘራል ተብሎ የሚጠበቅና ለነዚህ ጠንካራ የሆኑ ኃይሎች ደግሞ የትግራይ ህዝብ በመዘጋጀት ህልውናህን ማስጠበቅ አለብህ እያሉ ደግሞ ደጋግመው ሲነግሩት ከርመዋል። በዚህ ሰነዳቸው ላይም እሱን አረጋግጠዋል። ነባራዊ አደጋ አለብን፣ ዛሬም ይህ አደጋ አልተለወጠምና በትግላችንና በጽናታችን ማንነታችንን ማስከበር አለብን የሚለው ሚስጥራዊ ሰነዱ ህወሓት ይህ የማይሆንለት ከሆነ አገሪቱን ማፍረስ አማራጭ የሆነበት ጉዳይ ስለመሆኑም የሚያሳይ ነው። ቀጣይ ምልከታ ስትራቴጂዎች ስልቶችና አቅጣጫዎች በሚል በክፍል 2 ባስቀመጡት ጽሑፍ ላይ ደግሞ የስትራቴጂካዊ ስልቶቹና አቅጣጫዎቹን ከምን ላይ እንደተነሱ፣ ትግራይ እንዴት መክታ እንደምትቆምና ወደማያዳግም ደረጃ መሸጋገር እንደምትችል የሚተነትኑበት ሲሆን የማስፈጸሚያ ስልቶችና አቅጣጫዎች ብለውም ያስቀመጧቸው ጉዳዮች አሉ። ነባራዊ አደጋው በተለይም በትግራይ ህዝብ ላይ የተቃጣ ነው የሚለው ሚስጥራዊ ሰነዱ ይህም ህወሓትን ለማጥፋት ነው ሲል በግልጽ አስቀምጧል። የትግራይ ህዝብና ህወሓትን አለመለየቱንም አሳይቷል። ከአንድ ወገን ብቻ የመጣብን አደጋ አይደለም የሚለው ሚስጥራዊ ሰነዱ አህዳዊ ኃይሎችና የኢሳያስ ቡድን እያለ በተደጋጋሚ የሚጠራቸው በህብረት ያመጡበት እንደሆኑና የተቀናጁ የትግራይ ህዝብ ጠላቶች ህወሓትን ለማጥፋት የሚቻላቸውን ሁሉ እንደሚያደርጉ አስምሮበታል። ሙሉ በሙሉ ታግለን እስከምናሸነፋቸው ድረስ የሚያጋጥመው ፈተና ቀላል አይሆንም። እኛ ደግሞ ጠላቶቻችንን ለመደምሰስና ለማጥፋት ተገደንም ቢሆን መስራት አለብን ሲልም ይገልጻል። ስለዚህም ጠላት እያሉ የሚገልጹትን የፌዴራል መንግስትን ለመደምሰስ የሚደረገው ትግል ሁሉ ከነርሱ ሊመጣ የሚችል ተቃርኖን ለመመከት የሚጠይቅ ትግል ከባድ እንደሚሆንብንም እናምናለን እያሉም ይገልጻሉ። ጠላት ብሎ የሚገልጸውን የፌዴራል መንግስት እንደተንገዳገደ የሚያምነው የአሸባሪው የህወሓት ቡድን ይህ ነው የሚባል ደጀን የለውም እያለም የፌዴራል መንግስቱን ያንኳስሳል። በሌላ በኩል ደግሞ ቁልቁል እየወረደ ጀንበር እንዳትጠልቅበት የሚያደርገው የቀቢጽ ተስፋ ቅዠትና ጭፍን እውነታን ያላገናዘበ ሁሉን አቀፍ እርምጃዎችና መተናነቆች የሚያሳይበት ወቅት ላይ ነው እያለም መንግስትን በራሱ መነጽር ይመለከታል። በፌዴራል መንግስት ላይ የሚወሰደውን የማፈራረስ እርምጃ የግድ እንደሆነ የሚያሰምርበት ሲሆን እነዚህን ጉዳዮች ካነሳ በኋላ ሚስጥራዊ ሰነዱ አሁንስ ወዴት ሲል ይጠይቃል።
አላማችን ብለው ከያዙት አንጻር በትግራይ ህዝብና በትግራውያን ሊቃን ዘንድ ያለው ጥያቄ ምርጫችን ለታሪክ በሚተርፍና ጉዟችንን በሚያረጋግጥ መልኩ አጠናቀን የትግራይ ህዝብም ድርጅቱን ህውሃትን ድል ያደረግን ወደፊት ከመራመድ ይልቅ ወደ ኋላ ምንመለስበት ጉዞ ላንዴና ለመጨረሻ ጊዜ ሰብረን መውጣት አለብን የሚለው ምስጢራዊ ሰነዱ አዲስ ምዕራፍ ሲል ያስቀመጠው ጉዳይም ደግሞ የቡድኑን የመከላከለ አቅም ወደማያዳግም ደረጃ ማሸጋገር ስለመሆኑም ይገልጻል። የውስጣችንን ሁሉንም አይነት ተቃርኖ እየመከተን ስልጣን ላይ ያለውን ቡድን እንገረሰሳለን የሚለው ምስጢራዊ ሰነድ ከአብይ ቡድን በኋላ የሚኖረው ሂደት በተጽዕኖአችን ስር እንዲመራና በዋናነት ደግሞ የምናምንበትን የትግራይ ህዝብ ዘላቂ መፍትሄ የምናረጋግጥበት በአጠቃላይ ሁሉንም ነገር በፈለግነውና በተነበይነው ወይም ባቀድነው ልክ እንዲጓዝ ወሳኝ ጉዳይ የመደራደር አቅማችንን ጫፍ ማድረስ ነው ሲልም ያሰፍራል። እዚህ ላይ በግልጽ እንደሚታየውም የአሸባሪው የህውሃት ቡድን የአብይ መንግስት ከስልጣን ካስወገደ በኋላ በተጽዕኖው ስር ውስጥ ያለች ሀገርን መፍጠር ዛሬም ድረስ የሚታትርለት አካሄዱ ስለመሆኑ ልብ ይለዋል። በአካባቢያችን ማለትም በአፍሪካ ቀንድና በቀይ ባህር ጂኦፖለቲካ ላይ ተጽዕኖ የጎለበተ እንዲሁም የገዘፈ ህዝባዊ ወያነ ሓርነት ትግራይ ህውሃት የተባለ ድርጅትን መፍጠርና አሁን ላይ ያለውን ነባራዊ ፍላጎት ለማሟላት የድርጅቱን ተልእኮ ለቅሞና ቆጥሮ በመያዝ መፈጸም የሚቻል አቅም መገንባት ይጠበቅብናል እያሉም በሚስጥራዊ ሰነዳቸው ላይ ከትበዋል። በህውሃት ላይ እየተደረጉ ያሉ ዘመቻዎችን በትግራይ ህዝብ ላይ የሚደረጉ ዘመቻዎች ናቸው ብሎ ያቀረበው ሰነዱ የትግራይ ህዝብ አደጋውን መክቶ በጠላቶቹ መቃብር ላይ ብቻ ህልውናውን ማረጋገጥ ይችላል ሲልም ያትታል። በመስከረም 30/2013 ላይ የተከተበው ምስጢራዊ ሰነድ ታዲያ እዚህ ጋር አንድ ቁም ነገር ይነሳል። በዚህ መሰረት ይላል ወደ ገጽ 43 አካባቢ፣ በዚህ መሰረት እኛ ላይ የተቃጣው አደጋ ምንነት ወይም ማንነት ወታደራዊ ጦርነት እንደማይቀርና የጦርነቱ አይነትና ይዘት ይህንን አደጋ የምንመክትበትና የምናሸንፍበት መውጫ መንገዳችንና የህዝባችን ወሳኙ ሚና በአግባቡ የተሟላ መግባባት አሊያም ግንዛቤ እንዲፈጠር ሊሰራበት የሚገባ ነው ይላል። ልብ አድርጉ ተመልካቾች፣ ይህ ሰነድ ወጣ የተባለው በመስከረም 30/2013 ነው። ታዲያ በዛ ጊዜ ገና አይደለም የጦርነት ድባብ ሊኖር ይቅርና የፌዴራል መንግስት በተደጋጋሚ ሽማግሌዎችን ወደ መቀሌ የሚልክበት ጊዜ ነበር። ታዲያ በዛ ጊዜ ህውሃት የሚላኩ ሽማግሌዎችን አልቀበልም እያለ በአንጻሩ የፌዴራል መንግስትን የሚያንኳስሱ በተለይም ይህ ህገ መንግስታዊ ነው የሚለውን ሀሳብ የሚያጸኑ ጉዳዮችን ይሰነዝር ነበር። ታዲያ በዛ ጊዜ ማለትም መስከረም 30 ላይ ጦርነት አይቀርምና ጦርነቱን አሸንፈን የምንወጣበት መንገድ ሊነደፍ ይገባዋል የሚለውን ጽሑፍ በሚስጥራዊ ሰነዳቸው ላይ ከትበውታል። ይህም አንድን ነገር ጥርት ያደርግልናል። ሴኮ ቱሬ ጌታቸው በአንድ ቃለ መጠይቃቸው በመከላከያ ሰራዊት ላይ መብረቃዊ ጥቃትን ሰንዝረናል ብለው የነገሩንን ነገር አሁን ደግሞ በሚስጥራዊ ሰነዱ ላይ በጥቅምት 24 ጦርነቱ ከመጀመሩ ከሳምንታት በፊት ማለትም በመስከረም 30 ላይ ጦርነት አይቀርምና ጦርነቱን የምናሸንፍበት መንገድ ይነደፍ በሚል በሐሳባቸው አጽንኦት ሰጥተው አስምረው ከትበውታል። ይህንኑ ሐሳብ የሚያብራሩ ጉዳዮችን በጥልቀት የሚተነትነው ምስጢራዊ ሰነዱ መከታችን ህዝባዊ መከታ፣ ህዝባዊ ጦርነት ስለሆነ ለጦርነቱ ስኬት ጦርነቱን በድል ለመወጣት ደጀን ነው ይሉታል። ምስኪኑን የትግራይ ህዝብ እነርሱ ስልጣናቸውን ለማራዘም ድርጅታቸውን በምስራቅ አፍሪካ ቀንድ ላይ ጠንካራ ሆኖ እንዲወጣ ለማድረግ ህዝባቸውን መከታ፣ ህዝባቸውን ደጀን ይሉታል። ድርጅቱ ላይ የሚደረገውን የህግ ማስከበር ዘመቻም ህዝባዊ ጦርነት እያሉ ይጠሩታል። እዚህ ምስጢራዊ ሰነድ ላይ ጦርነቱ በጥቅምት 24 ከመጀመሩ በፊት ገና በመስከረም 30 ላይ ስለ ጦርነት በተደጋጋሚ ያወጋው ምስጢራዊ ሰነዱ የጦርነቱ ገጽታ፣ የጦርነቱ መልክ፣ የጦርነቱ አካሄድና ግንባሮች ጭምር በዝርዝር የተቀመጡበት ነው። ታዲያ በዚህ ምስጢራዊ ሰነድ ላይ ወደ ገጽ 53 አካባቢ ሁሉን አቀፍ ተቋማዊ አቅም የገነባች ትግራይ ማለትም ዲፋክቶ ትግራይን መመስረት የሚለው ሐሳብም በግልጽ ሰፍሮ ይታያል።
ይግን የትግራይን ህዝብ እንዲሊጠቅም ይችላል። ከሶማሊ ከተገነጠለች 30 አመታትን ያስቆጠረችው ሶማሊላንድ ዛሬም ዲፋክቶ ስቴት ነች። በአለም ላይ እንደ ሀገር የሚቆጥራት አንድም ሀገር የለም። ምክንያቱም እናት ሀገር ሶማሊያ ለሶማሊላንድ እውቅና ስላልሰጠች። የህዋቶች ምኞትም ይህ ነው። እውቅና ያልተሰጣት ከዓለም አቀፉ ማህበረሰብ የተቆራረጠች ግንኙነት የሌላትን ትግራይ መመስረት። ይህ የእነርሱን ስልጣን እስካስጠበቀ ሆዳቸውንም እስከሞላ ድረስ የትግራይ ህዝብ በረሃብ መንገላታቱ፣ በስደተኞችም መጨናነቁ ለእነርሱ ግዳቸው አይደለም። ለዛም ነው በአደባባይ ሀገር መመስረት ሳይሆን ዲፋክቶ ሀገር አሊያም ደግሞ እውቅና ያልተሰጣትን ሀገር መመስረት ምኞታቸው የሚያደርጉት። አንድ ለህዝቤ እዋጋለሁ እያለ ቀን ተሌት የሚጮህ ቡድን ስለምን ዲፋክቶ ሀገርን ወይም እውቅና ያልተሰጣት ሀገርን መመስረት ግቡ ያደርጋል? ህወሓት ለስልጣን እንጂ ለትግራይ ህዝብ እየተዋጋ አይደለም የሚለውን ጉዳይ የሚያረጋግጠው ሌላኛው ነጥብም ይኸው ነው። ለትግራይ ጥቅም ጠላትን መጣልና የሀገሪቱ አዲስ ማስተካከያ በሚለው ንዑስ አንቀጽ ውስጥም ጠላትን የመጣል ዘመቻ ብለው በዝርዝር ያስቀመጧቸው ጉዳዮች አሉ። እነዚህን ግቦች ለማስፈጸምም ደግሞ ስትራቴጂዎች የተነደፈ ሲሆን አንደኛው ስትራቴጂ የተቀናጀ ፖለቲካዊ ጥቃትን እንደ ቁልፍ ስትራቴጂካዊ ያስቀመጡበት ነው። ሁለተኛው ስትራቴጂያቸው በትጥቅ የታገዘ ህዝባዊ አመጽና ሁከት ወይም ብጥብጥ መፍጠር ነው። ይህም መንግስት ተገዶ ስልጣኑን አስረክቦ ወደ ድርድር እንዲመጣ የሚያስገድዱበት መንገድ። ሶስተኛው ስትራቴጂያቸው ድርድር የሚባለው ሲሆን ይህም መንግስትን ማስተናበቻ ስትራቴጂያቸው ነው። የተደራጁ ሀገራዊ አመጾችን ማቀጣጠልም የፌዴራል መንግስቱን ለማሰናበት ከተቀመጡ ሀሳቦች መካከል የሚጠቀሰው ነው። በግልጽ እየታየ እንደሚገኘው ይላል በጽሁፉ ላይ፣ ሰላማዊና ህጋዊ ትግል በኃይል አፈና ትርጉም ወደሌለበት ደረጃ ወርዷል። ስለሆነም የትግሉን መልክ አሊያም ገጽታ ኃይል የታከለበት የተደራጁ አመጾችንና ብጥብጦችን ማዕከል ማድረግ አለበትም ሲል ያረጋግጣል። እነዚህ የተደራጁ አመጾች ወደ ወታደራዊ ጦርነት መሸጋገር እንደሚችል ታሳቢ ያደረገ ዝግጁነትና ይህንኑ ያለመ የአመፅ እንቅስቃሴዎችን ማቀጣጠልም በሚስጥራዊ ሰነዱ ላይ ሰፍሮ ይታያል። እነዚህ ሀሳቦች ሄደው ሄደው የጊዜያዊ መንግስት ምስረታና ዘላቂ ጉዞ መሰረት መጣል ወደሚል ነጥብ ይንደረደራሉ። የዚህ መነሻም ደግሞ ጠላት ብለው የሚገልጹት ማለትም የአብይ አህመድ መንግስትን ማሰናበት ወይም መውደቅ ተከትሎ ወዴትና እንዴት እንደሚሄድ በከፍተኛ ብቃትና ጥንቃቄ በመመለስ ከወዲሁ የኢትዮጵያ ህዝቦች ኃይሎችን በማሰባሰብ በአጠቃላይ የትግራይ ህዝብ ደግሞ በተለይ በድርጅት ውስጥ መንግስትና ህዝብ ሙሉ መግባባት ተፈጥሮ ግልጽ በሆነ አቅጣጫ ላይ ሆነው ከወዲሁ የዘላቂ ዋስትናችንን መሰረት በሚያረጋግጥ ባቡር ላይ ተሳፍረን መጓዝ መጀመር አለብንም ይላል። የሽግግር መርህ ወይም አሰራር በሀገራችን አሁን በተፈጠረው ቀውስ ከባድ ጥርጣሬ፣ በአንድ በኩል የተደራጁ የፖለቲካ ሰልፎችና ሰልፈኞች ግንባር ወይም ጥምረት በሀገር አቀፍ ደረጃ ያለመኖርና የተበታተነ መሆኑ፣ በሌላ በኩል እነዚህን ተከትሎ ተጠቃሚ የውጭ ዜጎች ሂደቱን ለራሳቸው ጥቅም ለማዋል እያደረጉት የሚገኘው መረባረብና ጣልቃ ገብነት፣ የሸንጎና የባላደራ መንግስት አላማ ወይም እቅድ፣ ግብና ተልዕኮ በሚል ርዕስ ውስጥ በዝርዝር የተቀመጠው ምልከታ እንደሚያሳየው ከሆነ ህወሓት ለራሱ ጥቅም ያደሩና እንደፈለገ ሲዘውራቸው የነበሩ አይነት የፖለቲካ ጥምረቶችን በመፍጠር ዛሬም የፖለቲካ የበላይነቱን አስጠብቆ መቀጠል ግቡ ነው። ይህ የማይሆን ከሆነ ደግሞ ዲፋክቶ ስቴት አሊያም እውቅና ያልተሰጣት ሀገር እስከ መመስረት ድረስ የተዘረጋ ግን የማይሳካ ከንቱ ምኞት። ይህ ሚስጥራዊ ሰነድ በግልጽ ያረጋገጠውም ሌላ ምንም ሳይሆን ይህንን ነው። ህወሓት ለህዝብ ጥቅም ያልቆመ፣ መሪዎቹም ለስልጣን እንጂ ለሌላ ለምንም የማይታገሉ መሆናቸውን በግልጽ ያመላከተ፣ ያንን ስልጣናቸውን ለማስጠበቅ ደግሞ እዚህም እዛም ግጭቶችን በመፍጠር ሀገር እስከ ማፈራረስ ድረስ የሚዘልቅ ትልም ያላቸው መሆናቸውን በግልጽ ያሳያል።